ሰላም ሰላም እንዴት ናችሁ? በዚህ ቱቶሪያል ላይ የምናየው ነገር ምንድነው? በኢፍ ኤልስ ስቴትመንት ላይ ሆኖ ያለፈው ቱቶሪያል ላይ ምን ነበር ያየነው? ጀስት ራሳችን መጀመሪያ ቁጥሩን ሰተነው ኢፍ ብለን የሆነ ቁጥር ሰተን ነበር ስናወዳድር የነበረው። አሁን ላይ የምናወዳድረው ነገር ምንድነው? መጀመሪያ ሲኢን ብለን ሰተን እዚህ ጋር ወይም የሆነ ቫልዩ ራሳችን በፈለግነው አውትፑት ላይ በፈለግነው ቁጥር በምንፈልገው ቁጥር ያስገባንለት ጀስት እንዳወዳድርልን ነው የምንፈልገው። ስለዚህ ኢንክሉድ መጀመሪያ እነዚህ ነገሮችን ጻፍ string .h ኦኬ string .h እዚህ ጋር t እናስገባ። ኦኬ አሁን int main main እዚህ ጋር ምንድነው መጀመሪያ ዲክሌር እናድርግ የምናስገባላቸውን ቫልዩዎች። ስለዚህ ዲክሌር ስናደርግ int x እና y ዲክሌር አድርኩኝ ምክንያቱም የሆነ ኢንፑት ላስገባ ነው በx እና በy ቫልዩ ስቶር የሚያደርጉልኝ የሆነ ቁጥሮችን ልይዝ ነው። ከዛ በኋላ ምንድነው መጀመሪያ እነዚህን ከማስገባት በፊት ዲስፕሌይ ላስደርግ የሆነ ነገር ማለት የx ቫልዩ ጀስት አስገባ የy ቫልዩ አስገባ የሚል ነገር ላውጣ። መጀመሪያ cout enter the value of የማን ነው ማስገባው ቫልዩ የx ቫልዩ እንዲያስገባልኝ ላድርግ። ኦኬ ቀጣይ ምንድነው ማድረገው ሲኢን ነው ማለት ሲኢን ማለት ጀስት x ዋጋ እንዲያስገባልኝ ማለት ነው። እዚህ ጋር x ጨረስኩኝ ማለት ነው። አሁን እዚህ ጋር enter the value of x አልኩኝ። ከዛ እዚህ ጋር x ላይ ሲኢን x አልኩ ማለት የሆነ ቁጥር ባስቀምጥ ስቶር አድርጎ ይዝልኛል ማለት ነው እዚህ ጋር። ኦኬ ሌላው ደግሞ y ነው ይቀራል። cout enter the value of your y ዋጋ እዚህ ጋር ያስገባልኛል ማለት ነው። y ኦኬ አሁን እዚህ ጋር ሲኢን y ማለት ነው። ኦኬ አሁን እዚህ ጋር ምንድነው ወደ ኮንዲሽኑ እንገባለን ማለት ነው። ምንድነው ኮንዲሽናችን ጀስት if x greater than y ቢሆን ለምሳሌ if x greater than y ከዛ በኋላ ምንድነው x ከy ከበለጠ የሆነ ነገር ዲስፕሌይ አድርግልኝ። just cout ላይ ምን አይነት ነገር ዲስፕሌይ ላድርግ it's true የሚል ነገር ያወጣልኝ it's true ምክንያቱም ያው x ከy ከበለጠ በቃ ትክክል ነው ማለት ነው። ይሄ ኮንዲሽን የሚል ነገር ማለት ነው። ካልሆነ ግን ኦኬ ይሄ ካልሆነ ግን ምንድነው ብሬሱን እንዝጋ። ይሄን ኮንዲሽን ጨረስኩኝ ማለት ነው። ይሄን ኮንዲሽን ከጨረስኩኝ ከዛ else ካልሆነ ይሄ ኮንዲሽን ትክክል ካልሆነ ወይንም x ከy ካልበለጠ ሌላ ሲአውት እንዲያወጣልኝ እዚህ ጋር ማለት ነው። አውትፑት እንዲያወጣልኝ ሌላ ምን እንለዋለን it's false የሚል ነገር it's false የሚል ነገር ያወጣልኛል ማለት ነው። so ሁለት ብሬስ ነው ምክንያቱም እዚህ ከፈትኩኝ ዘጋለሁ እዚህ የተከፈተችውን ደግሞ መርሳት የለብኝም ጊዜም እዚህ ጋር ዘጋለሁ ማለት ነው። እዚህ ጋር እንደምናየው አሁን ያሉትን ነገሮች ጨርሰናል። እዚህ ጋር x ቫልዩ እናስገባለን፣ እዚህ ጋር y ቫልዩ እናስገባለን። ከዛ እዚህ ጋር እናወዳድራለን። ከዛ ካወዳደርን በኋላ ይሄ ታወዳደረው ነገር x ወይም ከy ከበለጠ እዚህ ጋር it's true የሚል ነገር ያወጣልናል። ካልሆነ ግን x ከy ካነሰ እዚህ ላይ የምንጽፍለት ኮንዲሽን ይሄ ኮንዲሽን ትክክል ካልሆነ it's false የሚል ነገር እዚህ ጋር ዲስፕሌይ ያደርግልናል ማለት ነው። እስኪ መጀመሪያ አሁን ቢውልድ እናድርገው። ኦኬ ቢውልድ ስናደርገው እዚህ ላይ ኤረር የለብንም ትክክል ነው ማለት ነው። እዚህ ጋር
ኦኬ እንደምናየው ኢንተር ዘ ቫልዩ ኦፍ ኤክስ አለ። እሺ 6 ሰጠሁት። ኦኬ ኢንተር ዘ ቫልዩ ኦፍ ዋይ አለኝ 3 ሰጠው። አሁን ምንድነው ማድረግ ያለበት? የዋይ ዋጋ የኤክስ ዋጋ አሁን እዚህ ጋር ምንድነው 6 ነው ማለት ነው የኤክስ ዋጋ። እዚህ ጋር ደግሞ የዋይ ዋጋ ስንት ነው? 3 ነው። ስለዚህ ይሄ ኮንዲሽን ትክክል ነው፣ ምክንያቱም ኤክስ ከዋይ በለጠ ማለት ያ ማለት ደግሞ 6 እዚህ ጋር ካለው 3 ዋጋ ጋር ይበልጣል ማለት ነው። ስለዚህ ይሄንን ነው ማውጣት ያለበት። ይሄ ኮንዲሽን ትክክል ስለሆነ ይሄን ነገር እንዲያወጣልኝ ነው የምፈልገው። ስለዚህ ኢንተር ስለው ኢትስ ትሩ የሚል ነገር እዚህ ጋር ዲስፕሌይ ያደርግልኝ ማለት ነው እንደምናየው ከሆነ። እንደገና ደግሞ እንደ አዲስ ሌላ ቁጥር መስጠት ብንፈልግ ኦኬ አሁን ቀደም ኤክስ በልጦ ነበረ፣ ስለዚህ ኮንዲሽኑ ትክክል ነው ነበር የሚያወጣልኝ። አሁን ደግሞ ብቀይረው 6 ልስጠው ኤክስ ቫልዩ የዋይ ቫልዩ 9 ብሰጠው እዚህ ላይ ደግሞ እንደምናየው ምንድነው ኤክስ 6 ነው ዋይ ደግሞ 9 ነው። ስለዚህ እዚህ ጋር ምንድነው ዋይ ይበልጣል ማለት ነው ከኤክስ። ስለዚህ ይሄ ኮንዲሽን ስህተት ነው፣ ምክንያቱም እዚህ ላይ ጻፍኩለት ኤክስ ከዋይ ከበለጠ ነው ይሄን አድርግልኝ ያልኩት። ስለዚህ ይሄኛውን ያወጣልኛል ማለት ኢትስ ፎልስ የሚለውን ነገር ኤክስ ከዋይ አይበልጥም ፎልስ ነው የሚል ነገር እዚህ ጋር ያወጣልኝ አደረኩት ማለት ነው። ስለዚህ እንደምናየው ከሆነ ኢትስ ፎልስ የሚል ነገር እዚህ ጋር ዲስፕሌይ ያደርገልኝ ማለት ነው። ሌላ ደግሞ ብንፈልግ እዚህ ጋር ሌላ ቁጥር ወይንም ሌላ ሳይን እዚህ ጋር ሌላ ኦፕሬተር ብንጠቀም equal to or ወይም equal to differ from ወይም እንጠቀም። እሺ equal to እዚህ ጋር x እና y ዲፈር መለያየት አለባቸው፣ ዲፈረንስ ይኖራቸው ይገባል ቁጥሮቹ በምናስገባው ላይ። ካልሆነ ዲፈረንስ ካላቸው ሰየው ኢትስ ትሩ የሚል ነገር ኮንዲሽን እዚህ ያለውን ኮንዲሽን ያወጣልኛል ማለት ነው ኢትስ ትሩ የሚባለው ነገር። ካልሆነ ግን ይህችን ነገር ነው የሚያወጣልኝ ኢትስ ፎልስ የምትለውን ነገር ያወጣል ማለት ነው። ስለዚህ አሁን እስኪ ቢውልድ አድርገን ነውና ራሳችንን ቁጥር ሰጥተን ማለት ነው። ኦኬ እዚህ ጋር ኦኬ አሁን እዚህ ጋር ምንድነው ማድረግ ያለብን ነገር ኤ እና ኤ የሚለያዩበት ኮንዲሽን ከሆነ ኤክስ እና ዋይ ኤክስ ኢዝ ዲፈር ፍሮም ዋይ ከሆነ ወይም ኤክስ ከዋይ የተለየ ቁጥር ከሆነ ምንድነው ኢዝ ትሩ የሚል ነገር ያመጣልኛል። ለምሳሌ 3 ሰጠሁት እዚህ ጋር 4 ሰጠው። አሁን እንደምናየው ከሆነ ኤክስ 3 ነው ዋይ 4 ነው። ስለዚህ ይለያያሉ ማለት ነው ቁጥሮቹ። ስለዚህ ምንድነው የሚሆነው እዚህ ጋር ኢትስ ትሩ የሚል ነገር ዲስፕሌይ ያደርግልኛል ማለት ነው። ኢንተር ስለው እንደምናየው ከሆነ ኢትስ ትሩ የሚል ነገር ዲስፕሌይ አድርጎልኛል። ኦኬ ሌላው ነገር ደግሞ እስቲ ዘሴም የሆኑ ቁጥሮችን 4 4 3 3 ወይ 5 5 የሆነ ቁጥሮች አልስተውና ልሞክረው። እዚህ ጋር ለምሳሌ 5 አልኩት ኤክስ ቫልዩ የዋይ ዋጋ 5 አልኩት። ስለዚህ እንደምናየው ከሆነ አሁን 5 እዚህ ጋርም 5 ነው ያልኩት። ስለዚህ 5 እና 5 ልዩነት የላቸውም እኩል ቁጥሮች ናቸው። ስለዚህ ምንድነው ይሄ ደግሞ ኮንዲሽን ያስገባሁት ይሄ ዲስፕሌይ እንዲያደርግልኝ ያደረኩት እዚህ ጋር ያለው ኮንዲሽን ትክክል የሚሆንበት ሰዓት ስለሆነ ይሄ ነገር ትሩ የሚሆነው አሁን ላይ ምን ይሆናል ማለት ነው ኢትስ ፎልስ የሚል ነገር ዲስፕሌይ ያደርግልኛል ማለት ነው። ኢትስ ፎልስ እንደምናየው ከሆነ እንደዚህ ነገር አሳየኝ ማለት ነው። ኢትስ ፎልስ የሚል ነገር አውትፑት ላይ ዲስፕሌይ አድርጎልኛል። ስለዚህ እንደዚህ ያደረግን እኛ የምንፈልገው ቁጥር እየሰጠን እዚህ ጋር ኦፕሬተሮች እየቀያየርን እንትን ማድረግ እንችላለን። አሁን ይሄ ለዚህ ኬስ ነው። ሌላ ደግሞ ኢፍ ኤልስ እየጨመርን አሁን እዚህ ጋር ኤልስ ብቻ ነው። ቀጣይ ላይ ይሄ ኮንዲሽን ካልሆነ ኢፍ ኤልስ ከሆነ ደግሞ ሌላ ኮንዲሽን እየጨመርን እንድንሄድ ሌላ ሶስተኛ ደግሞ ኢፍ ኤልስ ብቻ ነው። አሁን ደግሞ ኢፍ ኤልስ ኢፍ ካልን በኋላ ኢፍ ኤልስ መጨረሻ ላይ ኤልስ ብቻ የምንጠቀምበት ሌላ ኮንዲሽን አለ። እሱን ኔክስት ቱቶሪያል ላይ እሰራላችኋለሁ። ለዛሬው ቱቶሪያል እዚህ ላይ ይበቃል። አመሰግናለሁ። ሳረሳው ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁን አትርሱ። አመሰግናለሁ በድጋሚ።